ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአፍሪካ ህብረት መራሹ የኢትዮጵያ መንግስትና የህወሓት ድርድር ላይ፣ የአሜሪካ የተመድና የምስራቅ አፍሪካ የልማት በይነ መንግስታት ተወካዮች በታዛቢነት እየተሳተፉ እንደሚገኙ ተገለጸ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመድ ትላንት ባወጡት መግለጫ ሁለቱ ተፋላሚ ወገኖች ትላንት በቀጥታ መነጋገር መጀመራቸውን አሳውቀዋል። ድርድሩ የሚካሄድባት ደቡብ አፍሪካ ፕሬዝዳንት ቃል አቀባይ ቪንሰንት ማግዌኛም እንዲሁ ውይይቱ እንደጀመረና እስከ እሁድ ጥቅምት 20 ቀን 2015 ዓመተ ምህረት እንደሚቆይ ትላንት ይፋ አድርገው ነበር። የሰላም ውይይቱን እያስተባበሩ የሚገኙት በህብረቱ የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦሊሴንጎ ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በደቡብ አፍሪካ የቀድሞ ምክትል ፕሬዝዳንት ፑምዚላ ምላምቦ ንጡቃ ናቸው። የኢትዮጵያ መንግስት ልዑክ ቡድን ለድርድሩ ከትላንት በስቲያ ወደ ደቡብ አፍሪካ ማቅናቱ የሚታወስ ነው። ሰኔ 20 ቀን 2014 ዓመተ ምህረት አፍሪካ ህብረት መራሽ ለሆነ የሰላም ድርድር እንደሚቀመጥ ያስታወቀው መንግስት በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራና 7 አባላት ያሉት የተደራዳሪ ኮሚቴ ይፋ አድርጎ እንደነበር ይታወሳል። የሰላም ድርድሩ አስቀድሞ መስከረም 28 ቀን ሊካሄድ ታቅዶ በሎጂስቲክስ ምክንያት መራዘሙ በወቅቱ ተዘግቦ ነበር። የሰሜን ኢትዮጵያው ጦርነት 2 ዓመቱን ሊያስቆጥር 8 ቀናት ቀርተውታል። በዚህ ሂደት 2 ጊዜ የተኩስ አቁም እወጃዎች የነበሩ ሲሆን ለ3ኛ ጊዜ ጦርነቱ ነሐሴ 17 ቀን 2014 ዓ.ም ምረት ዳግም አገርሽቷል። ጦርነቱ ከጀመረ ከ6 ወራት በኋላ የህዝብ ተወካዮች ምክር ቤት የህወሓት ቡድንን በአሸባሪነት መመደቡ የሚታወስ ነው። ዜናው እስከ ተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። በሐዋሳ ዩኒቨርሲቲ ድልድይ መደርመስ ምክንያት የ12ኛ ክፍል መልቀቂያ ፈተናን ያልወሰዱ ወይም በከፊል የወሰዱ ተማሪዎች በአንድ ወር ጊዜ ውስጥ መመዘኛው እንደሚሰጣቸው ተገለጸ። ጤንነታቸው በዚህ ጊዜ ውስጥ ፈተና ለመውሰድ የማያስችላቸው ደግሞ ከ2015 ዓ.ም መደበኛ ተፈታኞች ጋር መመዘኛውን መውሰድ እንደሚችሉ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ትላንት በሰጡት ጋዜጣዊ መግለጫ ተናግረዋል። በሐዋሳ ዩኒቨርሲቲ የማህበራዊ ሳይንስ መልቀቂያ ፈተና በተጀመረበት መስከረም 30 ቀን በደረሰው የመሸጋገሪያ ድልድይ መደርመስ አደጋ ምክንያት በ451 ተማሪዎች ላይ ቀላልና ከባድ ጉዳት መድረሱ እንዲሁም የአንድ ተማሪ ህይወት ማለፉ ይታወሳል። የትምህርት ሚኒስትሩ በተጨማሪም በታወቀና በፈተና አስፈጻሚዎች በተረጋገጠ የጤና እክል አንድና ከዚያ በላይ ፈተና መውሰድ ያልቻሉ ተፈታኞች እንዲሁም ቀድመው በታወቁ ማህበራዊ እክሎችና በጤና መጓደል ምክንያት ለፈተና ያልቀረቡ ተማሪዎችም ባለው አሰራር መሰረት እንደሚስተናገዱ ገልጸዋል። ፈተና አቋርጠው የወጡ ተፈታኞች ግን ዳግም በመደበኛ ተማሪነት መመዘኛ መውሰድ የማይችሉ ሲሆን በ2015 ዓ.ም በግል መፈተን እንደሚችሉ ሚኒስትሩ አሳውቀዋል። የማህበራዊ ሳይንስ ፈተና ከመስከረም 30 እስከ ጥቅምት 2 በተሰጠበት ወቅት በመቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ 1700፣ ከደብረ ማርቆስ ዩኒቨርሲቲ 1226፣ ከባህር ዳር ዩኒቨርሲቲ 2711 እንዲሁም ከደብረ ታቦር ዩኒቨርሲቲ 7356 በድምሩ 12993 ተማሪዎች ፈተና ጥለው መውጣታቸውን አስታውሰዋል። ከመስከረም 30 እስከ ጥቅምት 11 ቀን 2015 ዓ.ም ባለው ጊዜ በተሰጡት የማህበራዊና የተፈጥሮ ሳይንስ ዘርፍ መልቀቂያ ፈተናዎች 937046 ተማሪዎች ፈተናውን የወሰዱ ሲሆን ይህም ከተመዘገቡት 98.8 በመቶን የሚሸፍን ነው። የፈተና ውጤት በተለያዩ ምክንያቶች ያልተፈተኑ ተማሪዎች በወጣላቸው ፕሮግራም መሰረት ከተፈተኑ በኋላ ተጠቃሉ እንደሚገለጽ ተነግሯል። የሶማሌ ክልል ምክር ቤት አባል ጁዌሪያ መሐመድ በአየር ማረፊያ የጸጥታ አካል በተከፈተ ተኩስ ሕይወታቸው ማለፉ ተገለጸ። ትላንት ከቀኑ 9 ሰዓት በክልሉ ገራድ ዊልዊል አየር ማረፊያ በጥበቃ ላይ የነበረ የጸጥታ አካል በከፈተው ተኩስ ሕይወታቸው ካለፈው የምክር ቤት አባል በተጨማሪ 4 ሰዎች መቁሰላቸውን የክልሉ የመንግስት ኮሚኒኬሽን ቢሮ አስታውቋል። የቆሰሉ 4 ሰዎች በሕክምና ተቋማት እርዳታ እየተደረገላቸው ነው። ድርጊቱን የፈጸመው ተጠርጣሪ በክልሉ የጸጥታ ኃይሎች ቁጥጥር ስር ውሎ ምርመራ የተደረገበት እንደሆነና አየር ማረፊያውም ወደ መደበኛ ስራው መመለሱን አስነብቧል። ሕይወታቸው ያለፈው ጁዌሪያ መሐመድ የብልጽግና ፓርቲ ማዕከላዊ ኮሚቴ አባል እንደነበሩም ፓርቲው በፌስቡክ ገጹ ባወጣው መግለጫ አስነብቧል። የክልሉ የመንግስት ኮሚኒኬሽን ቢሮም የተሰማውን ሐዘን ገልጿል።
የገቢዎች ሚኒስቴር በመጀመሪያው ሩብ ዓመት 93.3 ቢሊዮን ብር ገቢ መሰብሰቡን ገለጸ። ተቋሙ በፌስቡክ ገጹ ባወጣው መግለጫ ከሐምሌ 1 ቀን 2014 ዓ.ም ምረት እስከ መስከረም 30 ቀን 2015 ዓ.ም ምረት ከሀገር ውስጥ ግብር 51.5 ቢሊዮን ብር፣ ከወጪ ንግድና ቀረጥ ደግሞ 41.7 ቢሊዮን ብር እንደሰበሰበ አስታውቋል። ይህም ካቀደው 98% የሚሆነውን እንዳሳካና ከ2014 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ33.2 በመቶ ብልጫ እንዳለው አትቷል። የገቢዎች ሚኒስቴር በተያዘው በጀት ዓመት 450.2 ቢሊዮን ብር ገቢ ለመሰብሰብ አቅዷል። ከሚሰበሰበው ገቢ ውስጥም ከሀገር ውስጥ ገቢ 266.9 ቢሊዮን ብር እንዲሁም ከወጪ ንግድ ቀረጥና ታክስ ደግሞ 183.3 ቢሊዮን ብር ለመሰብሰብ አቅዷል።